እንደምን አላችሁ ውድ ክቡራን ተከታታዮቻችን? እንግዲህ በባለፈው በተከታታይ ትምህርትን ያው ግዕዝ ትምህርትን እየተማርን እንደሆነ እናስታውሳለን። ባለፈው የተማርናቸው ትምህርቶች ትምህርት ያው ምዕራፍ 3 ትምህርት 5 ነው የተማርነው። ምዕራፍ 3 ነው ምዕራፍ 3ቱ ትምህርት 6 ነው የምንማረው ዛሬ ትምህርት 6ቱ። ስለዚህ ባለፈው ከተማርነው የስም አይነቶችን ነበር የተማርነው። እዛ ላይ የስም አይነቶችን ተምረን ጥያቄዎችን በየጊዜው እየሰጧችሁ ነበርና እንግዲህ ፍቁራነ ግዝ በየቤታችሁ ሆናችሁ ያነበባችሁ እንደሆነ ተስፋ አደርጋለሁና እየጠየቃችሁት ያለው ጥያቄም መልመጃዎች ለመስራት ያው ጊዜ ስላጠረን ነው። ከታች በሚንሰጣቸው አድራሻ መልመጃዎችን ጥያቄዎችን ሰርታችሁ ብትልኩልን መልሶቹን የመለሳችሁትን መልስ አርሜ መላክ ስለምችል በዚያ ብንሄደው የተሻለ ስለሚሆን ነው። ከጊዜ አንጻር ነው እንደዛ ምናደርገው። እንግዲህ ምዕራፍ 3 ላይ ይሄ ትምህርት ከጀመርን ምዕራፍ 3 ላይ ትምህርት 6 ምዕራፍ 3ን በትምህርት 6 ላይ አድርሰን ዛሬ ደግሞ አብዝኆተን ወይም አብዝኆተ ስም የሚል አብዝኆተ ስም የሚል ርዕስ ይኖረናል ማለት ነው። አብዝኆተ ስም አብዝኆተ ስም እንግዲህ ከባለፈው ስንነሳ ስም ማለት ምን ማለት ነው ብለን አይተን የስም አይነቶችን ዘርዝረን ስመ ተጸውዖ ስመ ሁባሬ ስመ ረቂቅ ይያል ዘርዝረን አይተናቸዋልና ዛሬ የምናየው ደግሞ አብዝኆተ ስም ስም እንዴት ይበዛል ማለት ነው ወይም ስም የሚበዛበት ዘዴ ነው። ማንኛውም ቋንቋ ነጠላ ቁጥር አለው ብዙ ቁጥር አለውና ከዛ አንጻር ነው የምናየው። በግዕዝ ቋንቋም የራሱ የሆነ የብዜት ሂደት ስላለው የግዕዝ ቋንቋ ከሌሎች ቋንቋዎች ለየት ብሎ የብዜት ወይም ስምን ስናበዛበት ልናበዛበት የምንጠቀመው ነገር በጣም ውስብስብ ነው ውስብስብ ነው። እንዴው በተለምዶና አንዳንድ ህጎች አሉት እነሱን ነው የምናየው ዛሬ። እነሱን በሚገባ ለማየት ነው የምንሞክረው እንጂ የግዕዝ ቋንቋ ከሌሎች ቋንቋዎች ለየት ያለ ህግ አለው። ለምሳሌ የሌሎች ቋንቋዎችን ብናይ አማርኛን ብናይ አማርኛ ብዙ ጊዜ አማርኛ ኦች ወይም ወች አንዳንዴም ቺን ብቻ ራሱን በመውሰድ ይበዛል። አማርኛ አብዦቹ ቅጥያዎች ለምሳሌ ቤት ብንል ቤት ቤቶች እያለ ነው የሚበዛ። ሰው ብል ግን ሰው ሰዎች እያለ ሀገር ሀገሮች እያለ ይበዛል። ይህ የአማርኛ ብዜት ምሳሌ ነው። አማርኛ በዚህ መልኩ ሊበዛ ይችላል ማለት ነው። ስለዚህ እንግሊዘኛን ምናይ ደግሞ እንግሊዘኛ እንግሊሽ ደግሞ አብዦቹ ብዙ ጊዜ ኤስ ነው ኤስ ፊደል ነች ኤስ አብዥ ነው ወይም ደግሞ ኢኤስ ሊሆን ይችላል አሊያ ደግሞ አይ ኢኤስ የምታውቁት ስለሆነ እነዚህ እንደ አብዥ ተደርገው ይወሰዳሉ። ለምሳሌ ስቱደንት ብል ኤስ ነው ቀጥታ ስቱደንትስ
እምላው ማለት AS ማደርጋው ደግሞ AS ቶማቶ የሚል ቃል ቶማቶ ብል ቶማቶስ ብዬ ነው ማበዛው AS AS ነው የምጨምረው ማለት ነው ቶማቶስን ቶማቶስ ስለዚህ ምናልባት ኢንዲንግ ሌተራቸው በኦ የሚጨርሱ ከሆነ ይሄ ያው አላማውም ስላልሆነ ለማሳየት ነው በኦ የሚጨርሱ ከሆነ ኢኤስን አድርገልና በዛን ይችላልን በአይኢኤስ የሚበዛው ደግሞ ብዙ ጊዜ ለምሳሌ ቤቢ ብል ቤቢ በዚህ ነው የሚበዛው ስለዚህ እነዚህ ራሳቸው የሆነ ህግ አላቸው እኔ ብዙ ጊዜ አብዛኛው ኮመን የሆነ አካሄድ በእንግሊዘኛና በአማርኛ እነዚህን ተጠቅመን ነው ቃላትን ስናበዛ የምንጠቀመው ማለት ነው። በግዕዝ ቋንቋ ግን አብዝኆተ ግዕዝ ወይም ግዕዝ ሲሆን ግን ብዙ የማብዣ ዘዴዎች አሉት። ውስብስብም ናቸው ለማብዛት እንዲያውም በግዕዝ ቋንቋ ከአንድ በላይ ብዜት ያላቸው ቃላት አሉና እነዚህን ግን ለማየት እንሞክራለን ነው ዋናው። ወጥ የሆነ ህግ የለውም ወጥ የሆነ ህግ የለውም ወጥ የሆነ ህግ የለውም ህግ የለውም ግን አብዥ ፊደላት የሚባሉ ግን አሉት። አብዥ ፊደላት የሚባሉ አሉት። እንግዲህ አብዥ ፊደላት የምንላቸው አሉ። እነዚህ አብዥ ፊደላት ደግሞ አብዥ ፊደላቱ ለምሳሌ አ ሊሆን ይችላል፣ ን ሊሆን ይችላል፣ ት ሊሆን ይችላል፣ ሙ ሊሆን ይችላል፣ ይ ሊሆን ይችላል፣ ው ሊሆን ይችላል፣ ል ሊሆን ይችላል። እነዚህን ሊቃውንቱ እንደ አብዥ ፊደላት ተደርገው ሊወስዱ ይችላሉ። ስለዚህ የግዕዝ ቋንቋ ብዜት ስናበዛ ነጠላውን ወደ ብዙ ስንቀይር እነዚህ ፊደላት እንደ አብዥ ፊደላት ተደርገው ይወሰዳሉ ማለት ነው። ስለዚህ እንዴ በምህጻረ ቃል እንያዘው ብንን ይሄንን ቃል አንትሙ ይውል ወይም ይውል ማለት እንችላለን። በዚህ መልኩ መያዝ እንችላለን። እም አብዥነ የምትሆንበት ህግ አለ አንተሙ ይውል ማለት እንችላለን። በዚህ መልኩ ለነዛው እንችላለን ማለት ነው። ይሄንን ካየን እነዚህ አብዥ ፊደላት አ ከሌሎቹ ከነዚህ ፊደላት ተለይቶ በቃሉ መጀመሪያ ላይ እየመጣ ቃሉን ያበዛዋል ማለት ነው። በቃሉ መጀመሪያ ነው አ ብቻው። ምሳሌ አ አንደኛ ብል አ ፊደል ሲያበዛ አ ፊደል ሲያበዛ በቃሉ መጀመሪያ ነው የሚሆነው። ምሳሌ ነጠላ ብዙ እና አብዥ ፊደል ወይም አብዛሂ አብዥ ፊደል ለላው ይችላል። አብዥ ፊደሉ ማን ነው ብዬ ነው ማየው። ስለዚህ ሲንጉላሩን ስናይ ለምሳሌ አ ሲያበዛ ደብር የሚል ቃል ይኖርልኛል። ደብር ማለት ተራራ ማለት ደብር ርጉ ወደብር ጥሉል አድባር ይትነሱ የሚል ቃል ስላለ ማለት ነው። ስለዚህ ደብር ማለት ደብር ሲበዛ አድባር ነው የሚባለው አድባር። ስለዚህ አብዥ ፊደሉን አ ብለን ነው የምንወስደው ማለት ነው። አብዥ ፊደሉ አ ነው ብለን ነው የምንማረው ወይም የምናውቀው የተረዳ ነው ይሄ ነው ማለት ነው። ስለዚህ ደብር የሚለው ሲበዛ አድባር። እነዚህ ስሞች በዚህ መልኩ የሚበዙ ወይም በዚህ መልኩ ያሉት እንግዲህ ይሄንን ቃል የግዕዝ አበዛዝ የራሱ የሆነ ወጥ የለውም ምንለውም ለዚህ ነው። አድባራት ተብሎ ይበዛል። አድባራት የሚልም እናገኛለን። አድባራትን ሊቃውንቱ የብዙ ብዙ ብለው ይሄ መጠናቸውን በመለየት በዲግሪ ደረጃ ስላልተለየ ነው እንጂ የብዙ ብዙ ተብሎም ይታወቃል። ለማንኛውም
ደብር ርጉ ወደብር ጥሉል አድባር ተብሎ ነው የሚጠቀሰው ማለት ነው። ሌላ ሀገር ሀገር የምታውቁት ነው በአማርኛ ሀገር አህጉር ነው የሚባለው አህጉር። ስለዚህ አብዝ ፊደሉ አ ነው ሀገር አህጉር። ይሄ በሁለት መልኩ ይበዛል። ህግ የለውም ያልነውም ለዛ ነው። ሀገር አህጉር ብለን እናበዛለን፣ ሀገራት ተብሎም ይበዛል። ስለዚህ አንድ ቃል ሁለት አይነት አካሄድም ሊኖረው ስለሚችል ዋናው ግን በመጻሕፍት የተቀመጡትን ብቻ ነው የምናስቀምጠውና ያ ነው። ለምሳሌ ሌላ ጽፍር፣ ጽፍር ማለት ጥፍር ማለት ከሰውነት ክፍላችን አንዱ ጽፍር። ይሄ ሲበዛ አጽፋር ነው የሚባለው። አጽፋር አብዝ ፊደሉ አ አጽፋር አጽፋር። አንፍ ብል አንፍ ብል አእናፍ አእናፍ አፍንጫ ማለት ነው። አእናፍ ሲበዛ አፍንጫዎች አእናፍ። ክንፍ ራሱ እንግዲህ ክንፍ ታውቃላችሁ። ክንፍ አክናፍ አክናፍ። አብዝኆቹ አ ነው ማለት ነው፣ አ ፊደል። ስለዚህ በአ የሚበዙ ስሞች በአ ፊደል የሚበዙ ስሞች ብለን ካታጎራይዝድ እናደርጋቸዋለን ማለት ነው። አብዝኆተ ስም ስንል ስም እንዴት ይበዛል የሚለውን ስናይ በአ የሚበዙ ስሞች እነዚህን የመሳሰሉት በብዛት ለምሳሌ ርግብ ርግብ ርግብ። እናንተ ስታነቡ ርግብ ብላችሁ የምታነቡት በግዕዝ ንባብ ወይም ንበት ርግብ ነው የሚባለው። ርግብ ርግብ ይቤላ ርግብ ሲበዛ ይሄ አርጋብ ነው የሚሆነው። አብዝ ፊደሉ አ ነው ማለት አርጋብ አርጋብ። ልብስ ብል ራሱ ልብስ አልባስ አልባስ አ ነው አብዙ ልብስ አልባስ። ብርክ ብርክ አብራክ አብራክ አ። ብዙዎቻችሁ ብርክ እንትን አብራክን በአማርኛ ታውቁታላችሁ። የአብራኬ ክፋይ ነው ይላል ሰው። አብራክ ግን ጉልበቶች ማለት ነው፣ የግራና ቀኝ ጉልበት። አብራክ ሲሆን ጉልበት ነው። ብርክ ግን ሲንጉላሩ ጉልበት ማለት ነው። ብርክ ማለት ጉልበት ማለት ነው። ብርክ ብርክ ማለት ያው መንበርከክ እንደማለት ነው። ስለዚህ በጉልበት ነው መንበርከክ ያለና ከዛ የሚመጣ ነው። ብዙ ጊዜ ይያዛሉ አንዳንድ ቃላትና ከዚህ ነው። ልብ ራሱ ልብ አልባብ አልባብ ነው የሚባለው አልባብ። ስለዚህ በአ የሚበዙ ስሞች በአ የሚበዙ ስሞች እነዚህን የመሳሰሉት በአ በዝተው እናገኛቸዋለን እና አብዝ ፊደሉን አ እንለዋለን ማለት ነው። አብዝ ፊደሉ አ ተብሎ ይታወቃል። ስለዚህ የግዕዝ ቋንቋ ብዜቶች እነዚህን የመሳሰሉት ህግ ይኖራቸዋል። ስለዚህ እነዚህ ብዙ ጊዜ እነዚህ ምን አይነት አቀማመጥ አላቸው መሰላቸው? አቀማመጣቸው እንግዲህ ብዙ ጊዜ የበዙትን ስናይ አ ራሱ ይኖርና አብዝ ፊደሉ ከአብዝ ፊደሉ በኋላ ያሉት ሳድስ ማየት እንችላለን። ር ሳድስ፣ ከዛ ራብ፣ ከዛ ሳድስ ሳድስ። ብዙ ጊዜ በዚህ መልኩ የተቀመጡ ናቸው ማለት ነው። እንግዲህ አ ይህ አብዝ ፊደሉ ነው። ይህንን ማየት እንችላለን። አብዝ ፊደሉን ትተን ከዛ ወደ ሳድስ እዚህ ያለውን ቃል ሳናይ ማለት ነው። ከዛ ሳድስ፣ ከዛ ራብ። አንዳንዶቹ መጨረሻ ሳድስ ቃሉ ከበዛ መጨረሻቸውም ሳድስ ይሆናል ማለት ነው። ስለዚህ ርጋብ ልባስ፣ ብራክ ልባብ። እዚህ ላይም ስታዩት ድባር፣ ይች ብቻ የተለየች ናት። ቢኮዝ ኦፍ ሀ ነው። የሀ በሀ የሚነሱ ቃላት ብዙ ጊዜ አመል አለባቸውና በዚያ እናየዋለን። ይህም ጽፋር፣ ይህም እንደዚሁ ነው። ክናፍ እያለ አቀማመጣቸው ሳድስ ራብ ሳድስ ይሆናል። የበዙትን
ከአብዝ ፊደላቸው ነጥለን ስናያቸው ማለቴ ነው። ስለዚህ ይሄ ያ አ ፊደል ሲያበዛ በቃሉ መጀመሪያ ላይ እየገባ ነጠላውን ወደ ብዙ ይቀይራል ብለን እንረዳለን ማለት ነው። ስለዚህ ስታነቡ መጽሐፍ ላይ ነጠላዎች ብዙ ጊዜ በዚህ የተቀመጡትን ወደዚህ ተቀይረው ስታገኙአቸው ብዜታቸው ናቸው ማለት ነው በመጽሐፍ ላይ ስታገኙአቸው። ስለዚህ አ ሲያበዛ ያልነው ይሄንን ይመስላል። ወደ ሁለተኛው ስነድ ሁለተኛ አሁን ደግሞ ባለ ሁለት ፊደል ሆነው ባለ ሁለት ፊደል ሆነው በሳብ ተነስተው በሳድስ የሚጨርሱ ቃላት ይሄ ሌላ ህግ ነው። ባለ ሁለት ፊደል ናቸው። መነሻቸው ሳብ ነው። መድረሻቸው ወይም መጨረሻቸው ሳድስ የሆኑ ቃላት በመካከላቸው ዋ የሚል ፊደል በመጨመር ይበዛሉ። እንግዲህ አብዡ ግን ዝሮ አ ነው ማለት ነው። በአ ነው የሚበዛ፣ ግን አ እንዳለ ሆኖ መካከል ሌላ ተጨማሪ የዋጡት ፊደል እያወጡ ዋ የምትል ፊደል እየመሰረቱ ይበዛሉ ማለት ነው። ምሳሌ ነጠላው ይኖረኛል ብዙ ወይም ብዙ፣ ከዚያ አብዥ ፊደል አብዥ። ተመልከቱ፣ አሁን ኦም እቺ ኦናት ኦም ኦም ማለት በግዕዝ ዛፍ ማለት ነው። ኦም ማለት ዛፍ ማለት ነው። ሲበዛ ይሄ አእ ዋም። አሁን አይታችሁ ከሆነ ዋም የሚል ፊደል እዚህ ውስጥ ዝርያ የለውም። አ አብዥ ፊደሉ ነው። እንደዚህ ያሉ ቃላት ስታገኙ ሁል ጊዜ የሚበዙት በዚህ ህግ ነው ማለት ነው። ለምሳሌ ጾም የሚባል አለ። ሌላ ጾም የምታውቁት በቀላሉ ይህንን ህግ ያየ በዚች ማብዛት ይቻላል ማለት ነው። ስለዚህ አጽዋም ነው፣ ያው አጽዋም አ አብዥ ፊደሉ ሳይቀየር ማለት ነው። ሌላ ጎር ማለት ጎረቤት ማለት ነው። ጎር ሲበዛ አግዋር አ ነው። አግዋር ጎር። ሶር በሬ ነው። ሶር በሬ ሲበዛ አስዋር ይላል። ስለዚህ ተመሳሳይ ህግ ስላላቸው ሁልጊዜ መነሻቸው ሳብ፣ መድረሻቸው ሳድስ የሆኑ ቃላት ወደ ብዜት ሲቀየሩ ዋ መስትናት መውጣት ህግ ነው፣ ተወጣለች። ከዛ በኋላ በዚህ ህግ አ ብዜት ይሆናል ማለት ነው። ሌላም ብናይ ሶክ ማለት እሾህ ነው። አስዋክ ነው የሚለው እሾሆች ለማለት ነው። ሶክ አስዋክ። ሌላም ብናይ ኦፍ ታውቃላችሁ። ኦፍ ማለት ወፍ ማለት ወፍ። ኦፍ ሲበዛ አእ ዋፍ አይዋፍ። ስለዚህ አ ነው። እንግዲህ አስታውሳችሁ ከሆነ ይህንን በአማርኛ ስለምናውቀው ኦፍ የሚለውን ወፍ እንለዋለን። አይዋፍ ግን የተለመደ ነው። አይዋፍ ይሄ አንዳንድ ሰዎች አይዋፋት ብለው ሲጠሩም እንሰማለን።
ስለዚህ አይዋፋት የሚለው የብዙ ብዙ ነው የሚሉት ሊቃውንት። ስለዚህ አይዋፍ ነው ትክክለኛ ብዝየት ወፎች ለማለት አማርኛው ላይ ወፎች። ስለዚህ ቀላቅለን መናገር አያስፈልግም ማለት ነው። በአማርኛው ወፎች ለማለት ወፎች ነው ምለን ማብዛት ያለብን። ወፎች ብለን ማብዛት እየተገባን አይዋፍ ካልን ግን የግዙን ቃል ነው የተጠቀምነውና የተቀላቀለ ቋንቋ ነው የተጠቀምነው። አይዋፍ ብለን እናወራለን ግን ንግግራችን አማርኛ ነው፣ ወፎች ነው። ስለዚህ በዚህ መልኩ የተቀመጡት ቃላት በዚህ ይበዛሉ ማለት ነው። ሶስተኛው ህግ መነሻው አ ወይም በአ ፊደል ተነስቶ በአ ፊደል ተነስቶ በት ፊደል በመጨረስ የሚበዙ ቃላት ቃላት። እነዚህ ደግሞ እንግዲህ በአ መጨረሻና መጀመሪያ ብዜት አላቸው ማለት ነው። ስለዚህ መነሻቸው አ ነው፣ መድረሻቸው ደግሞ ት አድርጎ የሚበዙ ነው። ምሳሌ ያው ነጠላ፣ ብዙ፣ ከዛ አብዝኆተ ተመልከቱ። ይሄ ደግሞ ለምሳሌ ገብር ማለት አገልጋይ ነው። ገብር ይሄር ወገብር ምእመን ዘበውሁድ ምእመን ኮንከ ዲበብዙ እሰይመከ ባእ ውስተ ፍሳሁ ለእግዚእከ። እዛ አብይ ጾም ላይ ምናልባት አዳምጣችሁ ከሆነ ገብር ይሄር ታማኝ አገልጋይ፣ ገብር ማለት አገልጋይ ማለት ነው። ይሄ ሲበዛ አግብርት ነው የሚል አግብርት። እንግዲህ ይሄ ወደዚህ የተቀየረበት እነዚህን በመጨመር ስለሆነ አብዝ ፊደላቱ አና ት ናቸው ማለት ነው። በመጀመሪያ አ በመጨረሻ ት ፊደልን በመጨመር የሚበዙ ስሞች ደግሞ በአንድ ካታጎሪ ይደረጋሉ። ስለዚህ ገብር የሚለው በዚህ ይታወቃል ማለት ነው። ሌላ ስም ራሱ ስም በአማርኛ ታውቁታል። ስም ሲበዛ አስማት አ ት አስማት። ስለዚህ እነዚህ ቃላት በዚህ መልኩ ይበዛሉ ማለት ነው። አስማት ሌላ አይን ማለት ያው ምናውቀው ነው። አይንት አይን ማለት አይን ነው። አይንት ማለት ደግሞ አይንት አይኖች ለማለት ነው። ስለዚህ አይንተ እግዚአብሔር የሚባሉት ካህናት የእግዚአብሔር አይኖች ተብለው ስለተሰየሙ ነው። ነቅ ማለት ምንጭ ማለት ነው። አንቅዕት ስለዚህ አ ወይም አናት ናቸው አብዝኆተ ማለት ነው። ነቅ ማለት ምንጭ ነው። ነቅ ንጹህ ዘኢማን ቀተ ህግ ዝውእቱ ዜና ግብሮ ሙላ ሐዋርያት። ቅዳሴ ላይ አዳምጣችሁ ከሆነ ካህኑ የሚያነበው ነቅ ንጹህ ዘኢማን ቀተ ህግ ከንጹህ ህግ የተቀዳ እውነተኛ ምንጭ ማለት ነው። ነቅ ንጹህ ዘኢማን ቀተ ህግ ዝውእቱ ዜና ግብሮ ሙላ ሐዋርያት ይህ ሐዋርያት ስራቸው ነው ወይም የስራቸው ውጤት ነው ተግባር ነው ብለው ነው ያስቀመጡትና ነቅ ማለት አንቀይት የሚለው ቃል ይበዛል ማለት ነው። ባህር የምታውቁት ባህር ማለት ጥልቅ ማለት ነው። አብህርት ስለዚህ ባህርኒ ርእየቶ ጎየት ወዮርዳኖስኒ ገባድሬሁ። ስለዚህ ባህር የሚለው ቃል በዚህ መልኩ ይበዛል ማለት ነው። አብህርት ብለን ነው። ስለዚህ አብዝኆተ ፊደላቱ እነዚህ ናቸው ማለት ነው።
ብዙ ነው በጣም ቀርን ቀርን አቅርንት አቅርንት ቀርን ማለት ያው ቀንድ ማለት ቀርን ከበሮ ተብሎ ተጠቅሷል ቀንድ ተብሎ ይተረጎማል ያው ምናውቀው ቀንድ ምንለው ቃል ስላለ ስለዚህ አቅርንት እሁዛ አቅርንት ይሁ በይጸሳቤቅ የተብሎ ለዛ ለይሳቅ የተነገረለት የበጉ ቀንድ እሁዝ አቅርንቲው በይጸሳቤቅ በይጸሳቤቅ ቀንዶቹ ታስረው ነበርና ያንን አቅርንት ብሎ ነው የሚጠቅሰው አዝም ራሱ አዝም አዝም ማለት ያው አጥንት ማለት አእጽንት ተብሎ ነው የሚበዛው አእጽንት አዝም አእጽንት ላህም አለህምት አለህምት ረጋብ የማነበው በቤቱ ናቸው ሳነበውንበቱ እንድታዳምጡኝ ነው ላህም ተብሎ ይነበባል አለህምት ሲበዛ አለህምት ስለዚህ ላህም አለህምት ሌላው ነምር ነምር ማለት ነብር ምንለው ነው አናምርት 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 ስለዚህ በሶስተኛው ህግ ላይ ያየነው በአፊደል መነሻውን አፊደል አ አድርጎ መጨረሻውን ት ፊደል ያደረገ ነጠላውን ወደ ብዙ የሚቀይሩ ቃላት በዚህ መልኩ የተቀመጡት ናቸው ማለት ነው ስለዚህ የግዝ ብዝት እንግዲህ ገብር የሚለውን አግብር በዬ ወይ ማግባር በዬ ለምን አላበዛው ምንል ካለ ለዚህም ነው ወጥ የሆነ እንትን የለውም ግን በመጻሕፍት የተቀመጡት እንደ አብዥ ፊደላት ተብለው የተቀመጡት እነዚህ ስለሆኑ እነዚህ ምዕላዶች አይደሉም ባለፈው ሳስተምር ት ምዕላድ ያልኩ አስተምሬ ነበር ምዕላድ ሳይሆኑ እነዚህ አብዥ ፊደል ናቸው አብዥ ብዜት ነው የሚገልጹት አግብርት ለብዙ ስለሆነ ስለዚህ በዚህ መልኩ ቃላትን ማየት ያስፈልጋል ማለት ነው እነዚህን የመሳሰሉት በሙሉ አብዥ ፊደሎች ተብለው ይታወቃሉ ማለት ነው ስለዚህ የዛሬውን ትምህርት ለማጠቃለል እንግዲህ እንዳየነው የአብዥ ፊደላት አንትሙ ይውል ብለን ጠቅሰናቸዋል አንት የሚሉት ናቸው ሙ እነዚህን ደግሞ ሌሎችን በሚቀጥለው እናያቸዋለን እነዚህ በአየምና በት የሚበዙትን ሁለቱን ግን ትን እንጨምራለን አሁን አይተናል ማለት ነው ስለዚህ አሁንም መሄደው ቀጥታ ቃላትን ሰጣችሁና እናንተ ወደ ብዙ ትቀይራላችሁ ማለት ነው ምልማድ የሚከተሉትን ቃላት ወደ ብዙ ቁጥር ቀይሩ እንግዲህ ይሄ ነጠላዎቹ ይሰጣቸዋል ነጠላ ብዙ ከዚያ አብዥ ፊደሉ አብዥ ፊደል ቢጠቀስ ጥሩ ነው ለምን በቋንቋ ህግ ለውጥ ያመጣውን ነገር ማወቅ ስለሚያስፈልገን ማለት ነው ስለዚህ ዘመን ዘመን ያው ዘመን ዘመን ነው ታቁታላችሁ ይሄንን ትቀይራላችሁ ማለት ነው ዘመን ዘመን አንደኛ ሁለተኛ ገመል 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 ማለት በግዝ ግመል የምንለው ነው አማርኛ ግመል ነው የምንለው ግዙ ግን ገመል ይላል ገመል በቁሙ ስለሆነ ማለት ነው የእንስሳት ጎል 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 እንግዲህ የብዙዎቻችሁ ጎል ማለት የእግር ኳስ ጎል ነው አይደል ግብ ነው አይደል ጎል ማለት በግዕዙ ደግሞ በረት ማለት ነው በጎል ሰከበ
አይደል? በጎል ሰከበ በአጽርቅት ተጠብለለ ውስተ ማህፀነ ድንግል ሀደረ እፎ ተሴሰየ ሀሊበ ከመህፃናት እያለ የልደትን ዚቅ ላይ ማግኘት ትችላላችሁ። ስለዚህ ጎል ማለት በረት ማለት ነው። እንግዲህ ብዙዎቻችሁ ያው በኳሱ ህግ ስለምታውቁት ጎል ማለት የግብ ግባት ማለት ሳይሆን ጎል ማለት በረት ማለት ነው። እርግጥ ሊመሳሰል ይችላል። ጎል በግዝ በረት ማለት ነው። እና ሲበዛ እንዴት ይሆናል ነው? ሲበዛ እንዴት ይሆናል ነው? አራተኛ ጻርቅ። ጻርቅ ማለት በግዝ ጨርቅ ማለት ነው። ጨርቅ ምን ነው? ማንኛውም ልብስ ጨርቅ ይባላል። ስለዚህ ጻርቅ ጻርቅ ሲበዛ ምን ይሆናል? አምስተኛ ሐመር። ሐመር ያ ሐመር ጀልባ መርከብ ማለት ነው። ሐመር ሐመረ ኖህ የኖህ መርከብ ማለት ነው። ሐመር ማለት ግን ይበዛል። እንዴት ነው የሚበዛ ይሄ ቃል የሚለውን ነው የምናየው። እነዚህን ቃላት አሁኑኑ ታበዟቸውና ለተወሰነ ደቂቃ እዚሁ አብረን እንሰራቸዋለን ማለት ነው። ምክንያቱም ብዙዎቻችሁ እንደሰጣችሁኝ አስተያየት የተሰጡት መልመጃዎች አይሰሩም የሚል ስለሆነ የዛሬዎቹን እስኪ እዚህ ጋር እንስራቸውና በቀላሉ እናንተ እንድትለማመዱባቸው ለማድረግ ነው። ስለዚህ ዘመን፣ ገመል፣ ጎል፣ ጸርቅ፣ ሐመር። ዘመን ያው ጊዜ ነው። ገመል ግመል የምንለው ነው። ጎል በረት ነው። ጸርቅ ጨርቅ ነው። ሐመር መርከብ ወይም ጀልባ ልንለው እንችላለን ማለት ነው። እሺ እንግዲህ እነዚህን እስከምትሰሩ ያው ተመልሰን እንገናኛለን። እሺ ሰራችኋቸው? በፍጥነት እንደምትሰሯቸው ያው ተስፋ አደርጋለሁ። ምክንያቱም ቀለል ያሉ ጥያቄዎች ወይም ቀለል ያሉ ቃላት ስለሆኑ እንግዲህ እናንተ ያላችሁትን ባላቅም ግን እዚህ ላይ ሳበዛ ያው ማየት ይቻላል። ዘመን የሚለው አዝማን ተብሎ ይበዛል። አሁን ብዙ ጊዜ የግዕዝ ቃል አንድ ቃል ሁለት ብዜት ይኖረዋል ብያችሁ ነበርና ዘመን የሚለው አዝማን ነው። ዘመነ ወአዝማነ ብሎ ማህሌተ ጽጌ ላይ በጽጌ አሁን የሚመጣው ማግኘት ትችላለህ። ዘመነ አዝማነ ወመንፈቀ ኩሎ ብሎ ተጠቅሷል እና አዝማን ነው። ሌላ ብዜት ምናልባት ዘመናት ልትሉ ትችላላችሁ። ይህም ያስሄዳል፣ ተጠቅሷል በመጽሐፍም ዘመናት። ስለዚህ አዝማን የሚለው ግን በአ የበዛ ስለሆነ አ ነው። አብዥ ፊደሩ አብ። ገመል አግማል። ትልቁ ህግ ግን እነዚህ ይመሳሰላሉ። ዝማን ግማል፣ እነዚህ የፊደል አቀማመጣቸው አን ብናስወግደው ስለሚመሳሰሉ ተመሳሳይ የሆነ የማብዛት ህግ የሚወስዱ ቃላት ለማለት ነው። ስለዚህ ጎል ግን ጎል አግዋል። የግድ ጎል በሳብ ተነስቶ በሳድስ የሚጨርስ ቃል መካከለኛ ፊደሉ ዋ የሚል ያወጣል ያልኳችሁ ይሄ ነው። ስለዚህ አብዥ ፊደሉ አይቀየርም፣ አ ነው። ጻርቅ አጥረቅት። እንግዲህ ቅድም ጠቅሼዋለሁ፣ ጻርቅ ማለት ጨርቅ ነው። በጎል ሰከበ በአጽርቅት ተጠብለለ ሲል አጽርቅት ማለት ጨርቆች ለማለት ነው። ስለዚህ ሲበዛ ነው ይሄ። ሐመር አህማር። አህ ማር ማለት ነው። አ ነው አብ። ስለዚህ ሐመር ሲበዛ አህማር ነው የሚባለው። አህማር ሐመር ሲበዛ አህማር። አህማር ማለት መርከቦች፣ ጀልባዎች ለማለት ተፈልጎ ነው። ስለዚህ እንዳጠቃላይ ዛሬ ያየናቸውን ቃላት ወይም የማብዛት ህግ በአ የሚበዙትንና በአ ተነስቶ በት የሚበዙትን ቃላት ያየንና እነዚህን በቤታችሁ ሌሎች ቃላትን
እየመረጣችሁ ወደ ብዝት እየቀየራችሁ በዛውም እነዚህ ዛሬ የዘረዘርኩላችሁ ቃላት በሙሉ የማታውቁትን ቃላት ወደ እናንተ ቋንቋ ወይም በአማርኛ ቀይራችሁ መዝገበ ቃላት እንድታውቁበት ለማድረግ ነው። የዛሬውን ትምህርት ዝጋ ጨርሳለሁ። አመሰግናለሁ። ማን ያረጋ ሰደብረ ጃቤሮ ማን ይቆም ሰማካነ ማሪዮ ዘነ ቱለፎን ዶሎ ወዘነ ሳባራ